ያበለ ብቻ ለያለ ይለያል አገልግሎት አረ ቅዱስ ተነስተ እንዳትሮጥ ፈርታ አስቲ ሰላም ቱ ለተለመደው በሌላ ቪዲዮ ተመልሰናል። ለማንኛውም በዛሬው ቪዲዮ አብርሻ አለ፣ አማን ያለ፣ ቡቻ አለ። ከካሜራ ጀርባ ደግሞ እስቲ ወደኋላ ዙራ ቀዱስ ወደኋላ ራስን አሳይ አዙራ። ይወላችሁ ይገረ ነው እንደዚህ ካሜራማናችን ጸጋ ሐዋሳ ሄዶ ስካውን እየተቃየን ያለ ነው። ለማንኛውም በዛሬው ቪዲዮ በርገር ኤንድ ቢዮንድ አሳይልኝ እስቲ። በርገር ኤንድ ቢዮንድ ገርጂ እንገኛለን። እዚህ ገርጂ ያለው ቅርንጫፋቸው መተን ለመጀመሪያ ጊዜ ነው። እኔ ሞክሬ አላውቅም። እኔም የመጀመሪያ ነው። የመጀመሪያችን ነው። እንደተለመደው እንግዲህ ከአንድ እስከ አስር ሬት እናደርገዋለን። ባለፈው ዕለት ስጋ በላን፣ አሁን ደግሞ በርገር፣ ቀጣይ ደግሞ ፒዛ ያለውን እንበላለን። ስለዚህ ወደ ቪዲዮ አንለፍልፍባችሁ። እንወፍራለን ብለናል። እንወፍራለን። ተከታተል። ለማንኛውም ጋይስ የትንቅ እዚህ ጋር ነው አይደል? እዚህ ነው ወይስ እዛ ነው? አንድ አይደለም። ይሄ ነው አንድ አይነት ነው። እዛ ጋር ነው ና የት አሸል እዛ ውስጥ ነው። እዛ እስቲ ግባ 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 አረ ግባ። እቺ ማይክ እዛ ነው። አይ ጋይስ ለማንኛውም እኔ ምን ግን ኳስ እዚህ ጋር ሲኖር ምናምን አይብን። ከላይም ግን አለው ከላይም አለ መቀመጫ ታች። አይ ጋይስ ለማንኛውም በርገር ኤንድ ቢዮንድ አምና ነው ያወቅኩት የሰማሁት ስለ ቤቱ። አቤሌክስ ነው ሲያስተዋውቅ እና ባለቤትየውን ደግሞ የሆነ ቪዲዮ ላይ አይቼው ነበር ኢንተርቪው ላይ ሲያወራ። ሁሌ እሞክረዋለሁ እያልኩ ያልተሳካልኝ በርገር ቤት ነው። ስለዚህ ዛሬ እንሞክረዋለን። እየሱስ በእናት ስራ ፈትሻው ሰው ጋር ወርጂ በብር ነው። አይ እሱ መግረፍ ምን ብር ብቻ እሱ ሳርሞ ነው። አረ ማ ጎታ ቋል ስለማ ዛሬ ቡቻ ልበላ ነው ተበልስ። ኦኬ እሺ ኦኬ እሺ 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 ተበልስ እሺ። ጠጣ ታዛላችሁ ይጠጣ ግማሽ አርገን ሞክን ነው እንትሏል እንትን አይነት ነው ብርም ይቀርስ ነው ይሄ ልጅ ጂም ቅርጽ። አይ ጋይስ ለማንኛውም እንግዲህ ምግባችን መጥቷል። ቡቻ ሁሉ ፒስ ሁሉ ፒስ ማይክ ግን ወርታ ተዘግዝቋል። አሳልተ እንጠቀም እንዴ ከቅድም ጀምሮ አስተካክል ይያልኩ ነው። አይሰማም ልጅ ተንሰፍስፎ እኮ ነው ለማብላት። አረ ተው ቡቻ እንደዚህ ቢሆንስ። በቃ እና ጋይስ ለማንኛውም ሶ የተለያየ አይነት ምግብ ነው ያዘዝነው። ከሁላችንም ትንሽ ለየት ያለው የአንተ ቺክን አለ። ለብቻውን ቺክን የሱ በተረፈ የአብርሽ እዚህ ጋር የሚያቃጥል ስፓይሲ ዊንግ አለው። አንዷን ሞክርላለሁ። ይሄ ደግሞ የኔ ሙሉ ቺክን ነው። አሳያችሁ ብቻ ሪዚስት ማድረግ አልቻለም። ዛሬ ቸኳይ ነው ጣ ቪዲዮ ላይ ይሄ ቺክን ነው። ሙሉ ቺክን ነው። ያንተ ደግሞ ቺክን በስጋ ነው አይደል? ያ የአብርሽ ደግሞ ኖርማል ቢፍ ሙሉ ቢፍ ሆኖ እዚህ ጋር ደግሞ ሁለት ቺክን አለው አንድ ለብቻ። የኔስ ጃኒሻ ሙሉ ስጋ ነው። የኔ ሙሉ ስጋ ነው። ልቁረሰው እንደዚህ ብቅመጣው አሳና ብላ በላው ያዝ እንግዲህ በርገር ኤንድ ቢዮንድ ነው ያለው። ያዘው birthday to you. Happy birthday to you. I know. Kaaba cameraman. Sagam tholo na belo. Guys, le bana. Ta atagnyo mtu dabo. Gorosh ndi. Bonu gbanu. Kaishna?
ተመቻ ነው የሱም ስጋ ብቻ ነው አንተም እዴ በስማ ዋት ቺክን በስጋ ይሁን ይገርም ነው አቀይ እንት ነበር እንት መሰለህ ምንድነው ኦ አንተ ኦ ማራ አይ እዚህ ብላለህ ከነም ይሁን በለው ይቀይር ይማን ይቀይር ይቀይር እኔ ቀይራ እ ሙሉ ስጋማን ይቀይራ ደሪያን ካ አ በስማ ማብረሽ አልተቻለም አማን ይዞ ዝግጅት ለፈጣሪ ሰላም አማን ያ ጨምርልኝ አንተ የኔ ይሻላል ሞር እኔ ተመስጣለሁ ሙሉ ቺክን እዛ ጋር ሰው አዲስ አበባ ሙሉ ቺክን ብቻውን የዶሮ ቤቶች ካልሆነ በስተቀር በርገር ቤት መጥቼ በልቼ አላውቅምና ካመጣችሁ ቺክኑ አሪፍ ነው ተወዱ ስጋውም አሪፍ ነው አሪፍ ነው ከኔ አንተ ማለት አዎ አሪፍ ግን ደው ሞክሪ ስለማላቅ መሰለኝ ተመቸኝ ጋይስ አብርሽ ጋር አንድ ዶሮ አለች ማራስ ቸባታል ጋይስ ጋይስ ዋጥመራቅን ካሜራማን ያብሻ ዶሮ አይደል የፈረንጅላ በገራዘይ ቆይ እኔ ያለው ቅዱስ ይሄ አጉርሽ ነው እንደምታውቁ ቺክ ነው አይደል እንዴ እኔ ለቅዱስ ደምላ ቅዱስ ካሜራማን አረ እንካ እንካ የኔ አባ ና አረ አባ እንካ እኔ አንተም ወላ አላምኑ አረል ማረም እንዳንተ ይጎራል ብለው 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 እኔ አልወስዶ ብለው ይበላል አልኳችሁ ይበላል በርግ ማንን ቆይ ወዶራን አስቀራትና ሳይዘጋኝ ሽንችክል አጣልፋት እኔ ለኔ ወደርኩ ችክሩ ችክሩ አሪፍ ነው በጣም ግን ይሄ ማሪፍ ነው በስማ አኔ ላረጋጉ አሁን እኩል ብትጨርስ ይሻላል አሜሪካ መጣችሁ ምናምን የምትቀጡ ሰዎች ለእናንተ አረ የሚቀጡ ሰዎች አረ ጨመላለቀው አልበላም ይል ሰው አረ ይሄ ብራዝ በቃ ጨመላለቃት አረ አይ ቲንክ ቡቻ ዶሮ እርባታ የሚከፍት ነው ዶሮ ስለሚወድ መስ አይላለኝ ያየ ነው አ ይመቸኝ አረ በለ ሙሉ ቺክኖቼ ጃኒ ለጥቀምጣጣ አ ያዲ ሙሉ ለጥቀምጣጣ ቺክኖ አንድ ካፈላት አጣጋው እ ሁለት ስሎት ካፈላት ለሰደው ቺክኖ ታፍ ትልቁን ስሎት ዘራው አጫ ካጤ ነው አዙሩ በዛው አጥቶና ትብራ ጋስቲ
ግን በጣም ይገርም አሜሪካ አሁን እንደዚህ አይነት በርገር የስ ያለው ብቻ ይላል የለም አንደዚህ እንጃ አለ አይመስለኝ በጣም just too much sauce sauce ብቻ ደግሞ ይዘጋል እንደ ያለው ይዘጋል ጣፋጭም ነው ሶሱም እንትን ይላል ማዘው ካለሶስ ማለት ይችላል አላችሁ አላውል ጋይስ ካሜራ ማን ሊቀይር ነው ያንተ ያሳያል ና ማይክል ቅዱስ ጠው እሺ አፍል ያርክ በርገር ከነ ዊንጎ ማለት የእንተን አይነት የአብሪሽ አይነት ምስት ብቻ እንግዲህ ሆፍሊ ወዷል ብለን ተስፋ እናረጋለን ማይክ አለ ሰላም አትልም እንዴ ያ ሰላም ሰላም ጋይስ ዴ ምንም እንኳን ደህና ተጠብቀን ነገሩ እስካሁን ስም በላይ ያየ ምንድነው ኤሌክትሪክ አለ እንዴ እዚህ እንዴ እንዴ መልስ ያላለ እሺ ቅዱስ ይመጭሽ ብለህ ጉንፋና አዳሚ እንዲህ የበላችሁ ግን ጉንፋናችሁ ካልተዋችሁ እናንተ ከባድ ነው ተውይኩ እንዴ አሁን ራሱ አፍሮ ይደብረስ ማለት ነው ማቀጣው ነው ይስማ ማቀጣው አላ ካ ትግሬ ነው አቃ ያንጂ አበላ አበላ ኦይ ነው ዊንጉ ሊሞክር ነው ዶሮ ሊሞክር ነው እሺ ዶሮ ይሞከራ ከማ እስኪ አሳያቸው ነው አዙሮ አዙሮ ስማ በጣም ሶስ አለ ሶስ አለ አው ቀበታበት ነው አዎ እዚህ ጋር ለከዛ ነው በጣም እሺ ብቻ አይዞ አንተ ይውጥላል ምራቁ አረ ብላ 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 አንተ ይጠቅማል ገነ ጣላት እንዴ እሺ አረጋበል ዲሙሪ ራሱ ካልሻል ነው ሱሉ ዴ ለገጠለ አይ ባለ ብቻ ለያለ ይለያል አገንታት አረ ቅዱስ ተነስተ እንዳትሩጥ ፈርታ ፈራ ነው እንኳን ጋይስ በጣም አሏሻችሁ ቦታው አሪፍ ነው አየሩ ደስ ይላል ያ ነው ረቫይቭ አብለ ባዘው እዚህ ጋር ማለ ቦታ ወደዛ ጋር ወደ ውስጥ ማለ ተምሽ ዘንቡቻ አንተ እንዳለ ቺፕሱን በልተህ ነው ከዚህ የዘጋ አሬ ጨርሻለሁ በጣም ከፍተኛ ነው አንተ አለምልክማ አለ መልኩም ቡስ ወደብ እ ቴክሳስ ነው አሄ አሄ ትሪፕል ስለሆነ ነው 3 ነው ተደራራቢ አያችሁ ራቅ 3 ነው ስታሰ ራቅ አረክ ነው 3 ትሪፕል ነው እነሱ እንዳለ ጨርሷል እኔ ብቻ ነኝ ያሰረፍ እና ታቃላችሁ አሳያችሁ ይግባ እንጂ ብቻ ዲናቹ እንዴ ኳስ ያያያችሁ ነው አማኒ ሻወር እየወሰደ ነው መሰለኝ አማኒ አቋጣም ብሎ ሳለኝ ኳስ ሜዳውን አይቷል አረ በጣም ግደስ መሬት በጣም አሪፍ ነው ሲሚንቶ ላይ ስንት ከስር ሳሪ ፕላስቲክ ነው ፕሮ አለ አይገብም በላን ጠጣ ዋንኛው ጋይስ ለንጫወት ብለን ልጆቹም ቢያሉን አናጫውትም እኛ ከፍለን ነው የምንጫወተው ካሜራ አይቻልም ባለቤቱን አስፈቅዱ አሉ የተለያየ ነው የኛውና የኛው ቤት ነው ያኛው ባለቤት ነው የተለያየ ሰው ባለቤት ነው ለማንኛውም ጋይስ በርገሬን ቢዮንድ ኡህ ስማው ቅስ እንቅልፌ መጣ ማረኝ ማውራት ላቅሰኛል ማለት ነው ቡቼ ላንተ ትቻለሁ ይሄን መዝጋው በቃ እንግዲህ ፈጣሪ ከእናንተ ጋር ይሁን እንደገና ጋር አርለም ከነሱ ጋር ነው እንጂ አልበሉ ማን አልበሉ እኮ አይዞ ባይን ለማንኛውም በዚያው አጋጣሚ
ሰሞኑ ሜምበር የምትሆኑ ሰዎች እናመሰግናለን በጣም ቴንክ ዩ አሁን በድጋሚ ሜምበር ለምትሆኑ ሰዎች ፒን የተደረገው ኮሜንት ላይ ግቡና ውጪ ያላችሁ ሰዎች ከኢትዮጵያ ውጪ ብቻ ኢትዮጵያ ውስጥ ያላችሁ እኛን ሰፖርት ማድረግ የምትችሉት ያው ቪፒን አብርታችሁ ቪዲዮ በማየት ነው ውጪ ያላችሁ ሰዎች ደግሞ $5 ጀምሮ እስከ 25 ብር አለ 3 ሌቭል ያለው 5 ብር 10 ብር እና 25 ብር በአቅማችሁ ራሳችሁ መርጣችሁ ሜምበር መሆን ትችላላችሁ ማለት ነው ስለዚህ ለማንኛውም ያው የዛሬው ቪዲዮ ይህን ይመስል ነበር በሌላ ቪዲዮ እስክንገናኝ ሰላም ቆዩልን ሜምበር ይሆናችሁ ያዘው ቻው